ፕሪሚየር ሊግ 35ኛ ሳምንት ተስተካካይ ጨዋታ ትላንትና ምሽት ተደርጎ ነበር። ማንቸስተር ዩናይትድን ሊቨርፑልን አገናኝቶ ኦልትራፎርድ ላይ በሊቨርፑል 4-2 አሸናፊነት ተጠናቋል። ብሩኖ ፈርናንዴዝ በ10ኛው ደቂቃ ጎል አስቆጥሮ ማንቸስተር ዩናይትድን መሪ አድርጎ ነበር። ነገር ግን ይህ ጎል በብሩኖ ፈርናንዴዝ ስም ተመዝገብ ወይስ ናትናኤል ፊሊፕስ ራሱ ላይ ያስቆጠራት ተብላ ተመዝገብ የሚል በተወሰነ ደረጃም ቢሆን አጨቃጫቂ ነበር ወይም ክርክር አስነስቶ ነበር። ኳሱን በእርግጥ ብሩኖ ፈርናንዴስ ወደ ጎል ነበር የመታው። ነገር ግን ናትናኤል ፊሊፕስ ኳሱን ገጭቶ የኳሱን አቅጣጫ እንዲቀየር አድርጎታል እና ጎሉ በማሰብ ነው መመዝገብ ያለበት የሚለው አጨቃጫቂ ነው። ነገር ግን የፕሪሚየር ሊጉ ይፋ ድረገጽ ጎሉን ለብሩኖ ፈርናንዴስ አጽድቆለታል። ብሩኖ ፈርናንዴስ ይህችን ጎል ማስቆጠሩን ተከትሎ ወይም ደግሞ ይህች ጎል በስሙ መመዝገቧን ተከትሎ በአንድ የውድድር ዓመት ላይ ብዙ ጎሎችን ያስቆጠረ አማካይ በሁሉም ውድድሮች ብዙ ጎሎችን ያስቆጠረ አማካይ በሚል የፍራንክ ላምፓርድን ሪከርድ እንደዚሁ ማሻሻል ችሏል እና የማንቸስተር ዩናይትድን የፈጠራ ችግር ለማስተካከል የመጣው ብሩኖ ፈርናንዴስ የፈጠራ ችግሩን ከማስተካከል ባለፈ የማንቸስተር ዩናይትድን የጎል ማግባት ችግርም በሚገባ ነው እየቀረፈ የሚገኘው። ከአጥቂዎቹ በላይ ብዙ ጎሎች የሚያስቆጠሩ እርሱ ነው። በእርግጥ የፍጹም ቅጣት ምቶችን የቡድኑ ዋነኛ የፍጹም ቅጣት ምት መቼ እሱ ቢሆንም ከፍጹም ቅጣት ምት ውጭም ደግሞ ያሉ ጎሎች አሉት እና ብሩኖ ፈርናንዴስ እንዴት ያለ አስደናቂ ተጫዋች መሆኑን አሁንም በጎሎቹ እና ጎሎች ላይ ባለው ተሳትፎ እያስመሰከረ ይገኛል። በ50 የፕሪሚየር ሊግ ጨዋታዎች ላይ በአጠቃላይ በ44 ጎሎች ላይ ቀጥተኛ ተሳትፏል። 26 ጎሎችን አስቆጥሯል። እንደዚሁም ደግሞ ሌሎች ተጨማሪ 16 ኳሶችን ደግሞ አመቻችቶ ማቀበል ችሏል እና ብሩኖ በማንቸስተር ዩናይትድ ቤት እየሰጠው ያለው አገልግሎት እጅግ በጣም አስደናቂ ነው ማለት ይቻላል። ዲዮጎ ዦታ በ34ኛው ደቂቃ ጎል አስቆጥሮ ሊቨርፑል ናች አድርጓል። ሮበርቶ ፈርሚኖ የመጀመሪያው አጋማሽ መደበኛ ክፍለ ጊዜ ተጠናቆ በተጨመረው የቢባከነ ሰዓት ላይ ጎል አስቆጥሮ እንደዚሁም ከረፍት መልስ ደግሞ በ47ኛው ደቂቃ ጎል አስቆጥሮ የሊቨርፑልን መሪነት 2-1 እና 3-1 እንዲሆን አደረገ። ማርከስ ራሽፎርድ በ68ኛው ደቂቃ መልሶ ማንቸስተር ዩናይትድ ያንሰራራ የመሰለበትን ጎል እንደዚሁ አስቆጥሮ የች ጎል ስትቆጠር የኤዲሰን ካቫኒ ኳሱን ያቀበለበት መንገድ እጅግ በጣም አስደናቂ ነው ማለት ይቻላል። የማርከስ ራሽፎርድም የአጨራረስ ውሳኔ በጣም ጥሩ ነው የሚባል አይነት ነው። መሐመድ ሳላህ በ90ኛው ደቂቃ ጎል አስቆጥሮ አሰልጣኝ የርገን ክሎፕ በሊቨርፑል አሰልጣኝነት ታሪካቸው ኦልትራፎርድ ላይ የመጀመሪያ የሊግ ድላቸውን እንዲያስመዘገቡ ያስቻለውን ውጤት እንደዚህ ከ2014 በኋላ ለመጀመሪያ ጊዜ በአጠቃላይ ደግሞ ከ2014 በኋላ ሊቨርፑል ኦልትራፎርድ ላይ ሲያሸንፍ ለመጀመሪያ ጊዜ ነው። ያን ጊዜ ሊቨርፑል ኦልትራፎርድ ላይ ለመጨረሻ ጊዜ ሲያሸንፍ የቡድኑ አሰልጣኝ ብሬንዳን ሮጀርስ እንደነበሩ አንርሳ። ስቴቨን ጄራርድ የቡድኑ ተጫዋችና አምበል እንደነበረም እንደዚሁ እናስታውስ። አሁን እሱ በሬንጀርስ ቤት በጣም የተሳካ የሚባል አሰልጣኝነትን ጊዜ እያሳለፈ ነው የሚገኘው። ግን የቀድሞ ተጫዋችነት ቤቱ ሊቨርፑል ከዛ በኋላ ኦልትራፎርድ ላይ ምንም ጨዋታ ማሸነፍ አልቻለም፣ እስከ ትላንትና ምሽት ድረስ ማለት ነው። ሊቨርፑል ማሸነፉን ተከትሎ በዚህ በአውሮፓ ቻምፒየንስ ሊግ ላይ ላይሳተፍ ይችላል። በቀጣይ ዓመት ሊቨርፑልን በአውሮፓ መድረክ ላይ ከተመለከት ነው የምንመለከተው ዩሮፓ ሊግ ላይ ነው የሚል ነገር ነበር ሲነሳ የነበረው። ነገር ግን አሁንም ተስፋ እንዳለው ሊቨርፑል እንደዚሁ አሳይቷል። ከቼልሲ ጋር ያለውን የነጥብ ልዩነትም እንደዚሁ ማጥበብ ችሏል። ጨዋታውን በጥቂቱ ለመመልከት ያክል ዩናይትድ በመጀመሪያዎቹ ደቂቃዎች ላይ የተሻለ ነበር ማለት ይቻላል። ጎል አስቀድሞ ጎል ማስቆጠሩ ነው ጨዋታውን መምራቱንም የሚያሳይ ነው። አጠቃላይ በጨዋታው ላይም ደግሞ በኳስ ቁጥጥርና በቅብብሎች እንደዚህ ይሄ ቁጥር በቁጥራዊ መረጃዎች ማንቸስተር ዩናይትድ የተሻለ ነበር። ነገር ግን ሊቨርፑል የሚፈልገውን ነገር የሚያውቅ ይመስል ነበር በዚህ ጨዋታ ላይ። በእርግጥም ይህ ጨዋታ ከማንቸስተር ዩናይትድ በላይ ለሊቨርፑል እጅግ በጣም አስፈላጊ የነበረ ጨዋታ እንደነበረ ሊቨርፑል ሜዳ ውስጥ ከገባበት ቅጽበት ጀምሮበት እና ጎል ደግሞ ካስተናገደበት ቅጽበት ጀምሮ የሚያሳብቅ አይነት እንቅስቃሴ ነበር ሲያደርግ የነበረው። ሊቨርፑል በደንብ የማንቸስተር ዩናይትድ ተጫዋቾችን ተጭኖ እና በፈጣን ቅብብሎች ወደ ዩናይትድ የጎል ክልል ለመድረስ ነበር ጥረት ሲያደርግ የነበረው የሊቨርፑል ተጫዋቾች። ይህም ነገር ተሳክቶላቸዋል። 4 ጎሎችንም እንደዚሁ አስቆጥረዋል እና ማንቸስተር ዩናይትድ መሸነፉ የሚገባው እንደሆነ አሰልጣኝ ኦሌ ጉናር ሶልሻየር ከጨዋታው መጠናቀቅ በኋላ አምኗል። በተለይ ዩናይትድ በትናንትናው ምሽት ጨዋታ ላይ ጎል ካስቆጠረ በኋላ እየወረደ መምጣቱ ነው እንደዚሁ አሰልጣኙ አያይዞ ገልጿል። በዚህ ጨዋታ ላይ የሃሪ ማጓየር አለመሰለፍ የማንቸስተር ዩናይትድን የመከላከል ጥንካሬ እንዳልፈሰፈሰው እና እንዳሳጣውም ጭምር በትክክል የሚያሳብቅ አይነት ውጤት ነው ትናንትና ምሽት የተመለከት ነው። ከዚህ ቀደም ሃሪ ማጓየር በተሰለፍባቸው ያለፉ 11 ጨዋታዎች ላይ ማንቸስተር ዩናይትድ የተቆጠሩበት ጎሎች ብዛት 6 ብቻ ነበር። አሁን ላይ ግን ማጓየር ባልተሰለፍባቸው ያለፉት 2 ጨዋታዎች ላይ በአጠቃላይ የተቆጠረበት ጎል 6 ነው እና የሃሪ
ማጓየር በተለይ በየመከላከሉን ክፍል በማደራጀትና በመብራት በኩል ያለው አስተዋጽኦ ትልቅ እንደሆነ ተመልክተናል። ያን ክል ለቡድኑ እየሰጠ ባለው አገልግሎት ደረጃ እየተወደሰ ያለው ተጫዋች እንደሆነ ይታወቃል። ጥፋቶችን ሲሰራ በብዙ የሚወቀስ ተጫዋች ነው። ነገር ግን የቡድኑ የመከላከል ጥንካሬ ላይ የሱ አስተዋጽኦ ትልቅ እንደሆነ በርካቶች የማያምኑለት አይነት ተጫዋች ነበር። ነገር ግን ትናንትና ምሽት ሃሪ ማጓየር ለማንቸስተር ዩናይትድ ምን ያክል ትልቅ ተጫዋች እንደሆነ በድጋሚ ያስመስክሯል። በትናንትናው ጨዋታ ላይ የርገን ክሎብ ሳዲዮ ማኔን ሳያሰልፉት ቀርተዋል። በሱ ምትክ ዲየጎ ዦታን ነበር ያሰለፉት እና ዲየጎ ዦታ በዘንድሮ የእንግሊዝ ፕሪሚየር ሊግ የውድድር ዓመት ላይ በ18 የሊግ ጨዋታዎች 9 ጎሎችን አስቆጥሯል እና ከቤንች እየተነሳ ከተቀያሪ ወንበር እየተነሳ እንደዚሁም ደግሞ በሚያገኛቸው ጥቂት እድሎች ለቡድኑ አሸናፊነት የሚያበረክተው አስተዋጽኦ እጅግ በጣም ትልቅ ነው ማለት ይቻላል። በዛ ላይ ደግሞ በሶስቱም የማጥቃት ክፍሎች ላይ መሰለፍ የሚችል አይነት ተጫዋች ነው። የግራ መስመር አጥቂ ሆኖ መሰለፍ ይችላል። በሮበርቶ ፈርሚኖ ቦታ የመሀል አጥቂ ሆኖ መሰለፍ ይችላል። በቀኝ መስመር አጥቂነት መሰለፍ ይችላል። የአስር ቁጥር ቦታንም ብትሰጠው በትክክል መወጣት የሚያስችል ወጣት ፖርቹጋላዊ ነው እና አሰልጣኝ የርገን ክሎፕ ምናልባት በቀጣይ ዓመታት በሚሰሩት ቡድን ውስጥ እሳቸው በሊቨርፑል የሚቆዩ ከሆነ በቀጣይ ዓመታት በሚሰሩት ቡድን ውስጥ የዚህ ተጫዋች ሚና ትልቅ ይሆናል ተብሎ የሚጠበቀው ምናልባትም ደግሞ በዚህኛው የክረምት የዝውውር መስኮት ከሶስቱ አጥቂዎቻቸው አንዱን ሊያጡ እንደሚችሉ እንደዚሁ እየተነገረ ይገኛል እና ምናልባት ዲየጎ ዦታ በቀጣይ ዓመታት በአንፊልድ የሚኖረው ቆይታ ጥሩ የሚሆንበት እድል እንዳለ እንደዚሁ በትናንትና ምሽቱ ጨዋታ ላይም አስመስክሯል ማለት ይቻላል። አሰልጣኝ የርገን ክሎፕ ከጨዋታው መጠናቀቅ በኋላ ማሸነፍ ይገባን ነበር የሚል አስተያየትን ሰጥተዋል። ነገር ግን ይህንን ጨዋታ ከምናስታውስ ከሆነ እሁድ ዕለት ወይም የፋሲካ ቀን ነበር መደረግ የነበረበት አይደል? በእኛ በዚህ በደጋፊዎች አመፅ ነበር ሳይደረግ የተላለፈው ደጋፊዎች አመፅ ምክንያት ነበር ጨዋታ ሳይደረግ ቀርቶ የነበረው። ትናንትና ምሽትም ይህ አይነት አጋጣሚ ሊፈጠር የሚችልበት እድል ነበር። የማንቸስተር ዩናይትድ ደጋፊዎች አሁንም የግሌዘር ቤተሰቦች ላይ የማንቸስተር ዩናይትድ አናስገባም ብለው ነበር። የሊቨርፑልን የቲም መኪና አናስገባም ብለው ነበር። ነገር ግን የቲም መኪና የዛ የሊቨርፑል ባስ ውስጥ የሊቨርፑል ተጫዋቾች አልነበሩ። በተወሰነ መልኩ በዚህም በኩል እንደዚሁ ሸውደዋቸዋል። የማንቸስተር ዩናይትድም ተጫዋቾች በግል መኪናቸው ነው ወደ ሎሪ ሆቴል ሲያመሩ እና ወደ ኦልትራፎርድም እንደዚሁ ሲገቡ የተመለከት ነው። አንድ ላይ እንደ ቡድን በአንድ በክለብ አውቶቡስ ሳይሆን በግል መኪኖቻቸው ነበር ሲገቡ የነበረው እና ምን ያክል የዩናይትድ ደጋፊዎች በዚህ በተለይ የክለቡ ባለቤቶች ላይ እንዳመረሩና ክለቡን እንዲለቁላቸው እንደሚፈልጉ ማሳያ ነው ማለት ይቻላል። ይህ አጠቃላይ ትናንትና ምሽት የነበረው የተቃውሞ መንፈስም አሁንም ይህ ነገር እንደሚቀጥል ነው እየተነገረ የሚገኘው። ጭራሽ ደግሞ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ስፖርታዊ ሁነቶች ላይ ቢያንስ 10,000 ተመልካቾች ቢበዛ 10,000 ተመልካቾች ገብተው እንዲከታተሉ ፍቃድ ሰጥተዋል እና ኦልትራፎርድ ላይ እነዚህ ሰዎች 10,000 መሆኑ ገብተው ግሌዘር ሳውት ለማለት የሚቸገረው አይነት አይደሉም እና በቀጣይም የሚኖረው ተቃውሞ ተደራጅቶ እና ተጠናክሮ ይቀጥላል ተብሎ የሚታሰበው ይህ ነገር ደግሞ ቡድናቸው ላይ የውጤት ተጽዕኖ እንዳይፈጥር የሚያሰጋ አይነት ነው። በእርግጥ ማንቸስተር ዩናይትድ በቅርቡ በጣም ተደራራቢ ጨዋታዎችን እያደረገ ነው አይደል የሚገኝ። ከሌስተር ጋር ማክሰኞ ዕለት ጨዋታ ነበረው። አንዳንድ ቀን ነው በየሁለት ቀኑ ጨዋታ እያደረገ ነው። ይህም ማንቸስተር ዩናይትድ ለእንደዚህ አይነት ነገር እንዲጋለጥም ደግሞ ያደርገው አንድም የደጋፊዎቹ ተቃውሞ ነው። ምናልባት ይህ ጨዋታ ከማንቸስተር ዩናይትድ ከሊቨርፑል ጋር የሚያደርገው ጨዋታ በተያዘለት መርሃ ግብር ተይዞ ቢሆን ኖሮ የዩናይትድ ተጫዋቾች ቢያንስ ይሄኛውን እረፍት አድርገው ነበር ከፉልሃም ጋር ቀጣይ ጨዋታቸውን ያደርጉ የነበረው። ነገር ግን ያ ሳይሆን ቀርቷል። ቡድናቸውም እንደዚሁ በተከታታይ ተሸንፏል። ባለፈው በሌስተር ሲቲ በሜዳው ተሸንፎ እንደነበር እናስታውሳለን የማክሰኞን ጨዋታ። አሁን ደግሞ በድጋሚ ተሸንፏል እና ማንቸስተር ዩናይትድ በእርግጥ በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን ደረጃ ይዞ አጠናቋል ወይም ደግሞ እንደያዘ አረጋግጧል። ግን ሁለተኛ ደረጃን ይዞ ለማጠናቀቅስ በሚኖረው ፉክክር ላይ እነዚህ ነጥቦች መጣሉ ምን አይነት ተጽዕኖ ይኖረዋል የሚለውም በቀጣይ ጨዋታዎች ላይ ቶሎ ሪከቨር ማድረግ የማይችል ከሆነ በደንብ ተጽዕኖ እንደሚኖረው እንመለከታለን ተብሎ ነው የሚታሰበው። በስፔን ላሊጋ ደግሞ ለአንድ ተጠባቂ ጨዋታ ነበር ትናንትና ምሽት ግራናዳ ከሪያል ማድሪድ ያደረጉት ጨዋታ በሪያል ማድሪድ 4-1 አሸናፊነት ተጠናቋል። ሉካ ሞድሪች በ17ኛው ደቂቃ በግራናዳው ግብ ጠባቂ ሩይ ሲልቫ እግሮች መካከል ጎል አስቆጥሯል። ይቺ ጎል ስትቆጠር ሮድሪጎ ጎዋይዥ የነበረው ሚና በጣም አስደናቂ ነው ማለት ይቻላል። ኳሱን ያቀበለበት መንገድ እጅግ በጣም ጥሩ የሚባል አይነት ነው። ራሱ ሮድሪጎ ጎዋይዥ የመጀመሪያው 45 ወይም የመጀመሪያው አጋማሽ ሊጠናቀቅ ሲል ጎል አስቆጥሮ የሪያል ማድሪድ መሪነት እንደዚሁ አስፍቷል። አልቫሮ ኦድሪዮዞላ በ75ኛው ደቂቃ ጎል ከማስቆጠሩ አስቀድሞ ግን ሆርሄ ሞሊና በ71ኛው ደቂቃ የግራናዳን ብቸኛ ጎል አስቆጥሯል። ነገር ግን አልቫሮ ኦድሪዮዞላ እና
ካሪም ቤንዜማ በ75ኛው እና በ76ኛው ደቂቃ ጎሎችን አስቆጥሮ ሪያል ማድሪድ 4-1 እንደሸነፈና በዋንጫ ፉክክር ውስጥ አሁንም እንዲቆይ ያስቻለበትን ውጤት እንዲያስመዝግብ አድርገውታል። የካሪም ቤንዜማ ጎል ስትቆጠር የግራናዳው ግብ ጠባቂ ስተት ሌላ እንደዚህ አስተዋጽኦ ያበረከተ ነበር ማለት ይችላል። ቅድም ስናነሳ የነበረው የሃሪሰን ሄሱ ጥፋት ጋር የሚቀራረብ አይነት ጥፋት ነው ሩይ ሲልቫም እንደዚህ የሰራውና ያሰልጣኝ ዚነዲን ዚዳን ቡድን አሁንም በስፔን ላሊጋ ዋንጫ ፉክክር ውስጥ አለበት። የአምና ሻምፒዮንነት ክብሩን ለማስጠበቅም እንደዚሁ እየጣረ ነው የሚገኘው። በአትሌቲኮ ማድሪድ እና ባርሴሎና ያላቸው የነጥብ ልዩነት 4 ነው። ከዚህ በኋላ ምናልባት አትሌቲኮ ማድሪድ ሁለት ተከታይ ጨዋታዎችን ይሸንፋል ተብሎ አይታሰብም፣ ወይም ደግሞ እንደዛ ብለን እንኳን ባናስብ አሁን ቀጥተኛ የስፔን ላሊጋ የዋንጫ ፉክክር ውስጥ የሚገኙት ቡድኖች ሁለቱ ናቸው ማለት ይቻላል። ያው በእግር ኳስ ምንም ነገር ሊፈጠር ይችላል፣ ግን ቀጥተኛ ፉክክር ውስጥ የሚገኙት ቡድኖች ሁለቱ ናቸው፣ አትሌቲኮ ማድሪድ እና ሪያል ማድሪድ ናቸው። ሁለቱ ቡድኖች ያላቸውን ደግሞ ቀጣይ ጨዋታ እንመልከት። አትሌቲኮ ማድሪድ የሊጉ መሪ፣ ቀጣይ ጨዋታው ከቢልባኦ ከኦሳሱና እና ከሪያል ቫያዶሊድ ጋር ነው ያለው። በአንጻራዊነት ቀለል ያሉ አይነት ጨዋታዎች ናቸው፣ ነገር ግን ሪያል ማድሪድ ከባድ የሚባሉ አይነት ጨዋታዎች ናቸው የሚገጥሙት። በቀጣይ ከሜዳ ውጭ ሳንማሜስ ላይ በሜዳው ፈታኝ የሆኑ ከትልልቅ ቡድኖች ጋር ሲጫወት ፈታኝ የሆነውን አትሌቲክ ቢልባኦ ነው የሚገጥመው። ከዛ በኋላ ደግሞ በላሊጋ ውስጥ የመዝጊያ ሳምንት ላይ ደግሞ ከቪያሪያል ጋር በሜዳው የሚያደርገውም ጨዋታ እንደዚህ ይኖርበታል እና በቀጣይ አሰልጣኝ ዚነዲን ዚዳን እነዚህን ጨዋታዎች እንዲያሸንፍ ቡድኑን ማስተካከል ይጠበቅበታል። ትናንትና ምሽት የተደረጉ ሌሎች ጨዋታዎችን ለማስተካከል በእንግሊዝ ፕሪሚየር ሊግ 19ኛ ሳምንት ተስተካካይ ጨዋታ አስቶን ቪላ እና ኤቨርተን ተገናኝተው ጨዋታቸው 0-0 ተጠናቋል። በስፔን ላሊጋ እንደዚሁ ጨዋታዎች ተደርገው ነበር። የ36ኛ ሳምንት ቪያሪያል ከሜዳ ውጭ ሪያል ቫያዶሊድን 2-0 ሲያሸንፍ ኤይባር እና ሪያል ቤቲስ ያደረጉት ደግሞ ጨዋታ 1-1 ተጠናቋል። በጀርመን እግር ኳስ ማህበር ዋንጫ ወይም ዲኤፍቢ ፖካል ዋንጫ ፍጻሜ ላይ ቦሩሲያ ዶርትመንድ እና አርቢ ላይፕዚግ ተገናኝተው ቦሩሲያ ዶርትመንድ የአሰልጣኝ ኤዲን ቴርዚች ቡድን 4-1 ሲያሸነፍ ጄደን ሳንቾ በ5ኛው እና በ45ኛው ደቂቃ ጎል አስቆጥሯል። አርሊንግ ብራውት ሃላንድ በ28ኛው እና በ87ኛው ደቂቃ እንደዚሁ ጎል አስቆጥሯል ነው። ሁለቱ ወጣቶች ኖርዌያዊ እና እንግሊዛዊ ምናልባትም በክረምት የዝውውር መስኮት ከቦሩሲያ ዶርትመንድ ይለቃሉ ተብሎ እየተጠበቁ የሚገኙ ተጫዋቾች ጎል አስቆጥሯል። ዳኒ ኦልሞ የአርቢ ላይፕዚግን ብቸኛ ጎል አስቆጥሯል። የአሰልጣኝ ዩሊያን ናግልስማን ቡድን በፍጻሜ እንግዲህ ማሸነፍ ሳይችል እና ምናልባትም አሰልጣኙ ከክለቡ ጋር በሚለያዩበት ጊዜ ዋንጫ አስገኝተውለት ለክለቡ እንዳይሰናበቱ ወይም የሚሰናበቱበትን ሽንፈት ትናንትና ምሽት ገጥሟቸዋል። ቦሩሲያ ዶርትመንድ ይህንን ዋንጫ ሲያነሳ ለአምስተኛ ጊዜ ነው በታሪኩ። በፈረንሳይ ዋንጫ ወይም በኩፕ ደ ፍራንስ ግማሽ ፍጻሜ ደግሞ ትናንትና ምሽት ሞናኮ ከሜዳ ውጭ ሩሚ ቫሌ የተባለ የታችኛው ዲቪዚዮን ቡድንን ገጥሞ 5-1 አሸንፏል። አርተር ቦዞን በራሱ ላይ አስቀድሞ ጎል አስቆጥሮ ነበር፣ ነገር ግን የሌሎቹን ጎሎች ደግሞ እነ ሴስክ ፋብሪያዝን ዊሳም ቤኔደርን ጨምሮ ሌሎቹን ጎሎች የሞናኮ ተጫዋቾች አስቆጥረዋል። አጫጭር ጉዳዮች ለመመልከት ያክል የካፍ ቻምፒየንስ ሊግ ሩብ ፍጻሜ ጨዋታ ነገ ምሽት ይደረጋል። ተጠባቂ ጨዋታ ነገ ይስተናገዳል። አልአህሊ በሜዳው የደቡብ አፍሪካው ማሚሎዲ ሰንዳውንስን ያስተናግዳል እና የአልአህሊው አሰልጣኝ ፒትሶ ሞሲማኒ ከዚህ ቀደም አብረውት የካፍ ሻምፒየንስ ሊግን ያነሱትን ቡድን የሚገጥሙት፣ ነገር ግን የቀድሞ ቡድናቸው ላይ ቅሬታ አሰምቷል። የሰንዳውንስ ሰዎች ቡድኔን እየሰልሉብኝ ነው፣ ከአስር ቀናት ጨዋታው ከመደረጉ ከአስር ቀናት አስቀድሞ ነው ወደዚህ የመጡት ና ያደረግናቸው ሁለት ጨዋታዎች ተመልክተዋል። ከዛ ውጭ ልምምዶቻችንን በድብቅ ሲቀርጹ እንደነበር መረጃዎች ደርሰውናል ና ይህ ማስፈራሪያ ነው። በቡድኔ ግን አይፈራም። በቀጣይ በሚኖረን ጨዋታ ላይ ተጽዕኖ ሊያሳድሩብን እየሞከሩ ነው፣ ነገር ግን አሸንፈን ለመውጣት ጥረት እናደርጋለን የሚል አስተያየታቸውን ሰጥተዋል። ነገር ግን እሳቸው ላይ ከወዲሁ ትችቶች ናቸው እየመጡባቸው የሚገኙት። አልአህሊ ያንን ታላቅ ክለብ ጨዋታዎችን ፕሮአክቲቭ ሆኖ ወይም በማጥቃትና ጨዋታዎችን በበላይነት ለማጠናቀቅ የሚፈልገውን ቡድን እያፈገፈገና የተጋጣሚውን የጨዋታ ስታይል እየተከተለ እንዲጫወት አድርገውታል በሚል እየተወቀሱ ይገኛሉ ና በቀጣይ ከሰንዳውንስ ጋር የሚኖራቸው ጨዋታ ምን አይነት ሊሆን ይችላል የሚለው ነገር እንደዚሁ ተጠባቂ እንዲሆን አድርጎታል። የአፍሪካ አትሌቲክስ ሻምፒዮና ደግሞ ላልተወሰነ ጊዜ መራዘሙን የአፍሪካ አትሌቲክስ ኮንፌዴሬሽን ይፋ አድርጓል። አልጀርስ ላይ ከሰኔ 15 ጀምሮ ነበር ሊካሄድ ቀጠሮ ተይዞለት የነበረው ይህ ውድድር፣ ነገር ግን በዚህ በኮቪድ-19 ምክንያት ነው ይህ ውድድር የተሰረዘው። አፍሪካ ላይ ዳግም የዚህ ቫይረስ ወረርሽኝ እንደ አዲስ እያገረሸና ምናልባትም በከፋ መልኩ እየተሰራጨ ነው የሚገኘው ና አትሌቶች በአንድ ቦታ ላይ መሰባሰባቸው ለዚህ ቫይረስ ተጋላጭነት እንደዚሁ ሊዳረጋቸው ስለሚችል በዚህ ምክንያት ተራዝሟል። ከአልጄሪያ መንግስት ባለስልጣናት ጋር በመነጋገር መሰል ውሳኔ ላይ መደረሱንም እንደዚሁ የአፍሪካ አትሌቲክስ ኮንፌዴሬሽን ይፋ አድርጓል። የርገን ክሎፕ ከትላንትና ምሽቱ ጨዋታ በኋላ በሰጡት አስተያየት ላይ ሳዲዮ ማኔ
ሳይጨብጣቸው ቀርቶ እንደነበር ከጨዋታው መጠናቀቅ በኋላ ስንመለከት ነበር አይደል? በሱ ቦታ ዴጎ ጆታ ነበር አሰልፈውት የነበረው እና እሱን ቀይረው ካስገቡት በኋላ ያን ያክል ደስተኛ እንዳልሆነ ስንመለከት ነበር። ሜዳም ላይ የነበረው እንቅስቃሴ አጠቃላይ ሳዲዮ ማኔ በዘንድሮ የውድድር አመት ላይ ጥሩ የሚባል እንቅስቃሴ ነው አይደለም እያሳለፈ የሚገኘው። እንደውም ባሳለፍነው ማክሰኞ ከጋርዲያን ጋር በነበረው ቆይታ ላይ በእግር ኳስ ዘመኔ በጣም አስከፊ የሚባለውን የውድድር ዘመን ነው እያሳለፍኩ የሚገኘው የሚል አስተያየትን ሰጥቶ ነበር። እሳቸውም ደግሞ ያንኑ የሚያሰበቅ አይነት ውሳኔ ነበር ወስነው የነበረው እና በዚህም የተነሳ ደስተኛ ለመሆኑ ተከትሎ ሊጨብጡት ሲጠጉ አልጨበጣቸውም። ይህ ደግሞ የሚጠበቅ አይነት ነው። ያው የማኔን ስሜት እረዳዋለሁ። ዦታን የመረጥኩት ወይም የመምረጥ ውሳኔ እየዘገየ ስለሆነ ከእርሱ ጋር አልተነጋገርንም የሚል አስተያየታቸውን ሰጥተዋል። ከዚሁ ከሊቨርፑል ጋር በተያያዘ ቨርጅል ቫንዳይክ ራሱን ክረምት ላይ ከሚደረገው የአውሮፓ ዋንጫ ውጭ ማድረጉና ለሊቨርፑል የቀጣይ ውድድር አመት ዝግጅት ሲባል ራሱን ይሄ የሪሃብሊቴሽን ወይም ደግሞ የመልሶ ማገገም ሂደቱን ለመቀጠል መወሰኑ እንደዚሁ አስታውቋል።